ሰላም ሰላም፣ እንዴት ናችሁ? ደህና የተከበራችሁ ቻናላችን ተከታታዮች፣ ዛሬ ደግሞ አሪፍ ኦንላይን ስራ ነው ይዤላችሁ የመጣሁት። ሬጂስተር ብቻ ስላደረጋችሁለት 45 ዩኤስዲቲ ነው የሚሰጣችሁ። 45 ዩኤስዲቲ ማለት 45 ሲባዛ በ84 3700 ብር የሚሰጣችሁ ነው፣ ገና ሬጂስተር እንዳደረጋችሁ ማለት ነው። ምን ይባላል? ስማርት ፓርት ታይም ይባላል። 40 ሰው እንደጋበዛችሁ 40 ሰው እንደጋበዛችሁ ቪአይፒ ሆ መግባት ትችላላችሁ ማለት ነው። 40 ሰው ለመግባት በጣም ሲምፕል ነው። ሬጂስተር ናው ምትሉ አንድ ክሊክ ታደርጋላችሁ። ዩዘርኔም አሁን እኔ ቤቢ ነው ስሜ። ቤቢ ላክልና ስፔስ ቁጥሮቹን ጽፈልለው እዚህ ጋር እቺ ከጎን ያለችዋን ዩሲ ሲፒ ምትሏን እንነካለን። እዚህ ጋር ፓስወርድ፣ እዚህ ጋር ደግሞ ድጌ ፓስወርድ፣ እዚህ ጋር ፕሌስ ኢንተር ኢንቨስትመንት ኮድ ምትሏ በእኔ ስትገቡ ታገኙታላችሁ ማለት ነው። እኔ ግን ስለነበረኝ ሎጊን ብዬ ነው የምገባው። ሎጊን ብዬ ይገባለሁ ማለት ነው። አንድ ስቴፕ ከዘለላችሁ ላይ ሰራላችሁ ይችላል ማለት ነው። ይሁን እንደምታዩት ገና እንደገባችሁ 45 ይሰጣችኋል። እኔ ግን ከዚህ በፊት ስለሰራው 68 ድርሻለሁ። ቬፕ ዋን ለመግባት ስንት ነው የሚያስፈልገው? ቬፕ ዋን ለመግባት 160 ዩኤስዲቲ አንዳረሱ 160 ዩኤስዲቲ ይቅርታ 168 ዩኤስዲቲ ነው። እንዴት ነው 43 እናስገባ የምንገዛው ማለት ለጥያቄ ሊፈጥርባችሁ ይችላል። እሱ በቴሌግራም ገብታችሁ ታናግሯታላችሁ ባለቤቷን። ከዛ በኋላ ትሰጣላችሁ ማለት ነው። ይሰጣችኋል፣ ምንም አታስቡ። ቪአይፒ ዋን ስገቡ በቀን 4.5 ዩኤስዲቲ ነው፣ በወር 135 ዩኤስዲቲ፣ በአመት ውስጥ 540 ነው ዩኤስዲቲ የምትሰሩት ማለት ነው። በጣም በጣም ቀላል ነው፣ ሲምፕል ነው ማለት ነው። በጣም በጣም አሪፍ ነው እና ተጠቀሙበት እላለሁ። ይሄ በጣም አሪፍ ነው፣ እንዳያመልጣችሁ ይሄ እድል እያልኩኝ ነው። በጣም ቀላል ነው እንደምታዩት። ፍሮም ናው ኦን ኒው ዩዘርስ ዊል ሪሲቭ 40 ዩኤስዲቲ ፎር ሬጂስትሬሽን ይላል። ሪሲቭ ዘ ታስክ ምትሉ ውስጥ እንገባለን። ፌስቡክ ሚል ውስጥ እንገባለን። ሪሲቭ ታደርጋላችሁ፣ አንም ሪሲቭ ታደርጋላችሁ፣ አንም ሪሲቭ ታደርጋላችሁ። ከዛ ባክ እንላለን። ታስክ ሚል ውስጥ እንገባለን። ኦፕን ሊንክ እናደርጋለን። ባክ ብለን እንመለሳለን። ሰብሚት ዘ ታስክ እንላለን። አሁንም ኦፕን እንላለን። ባክ እንላለን። ሰብሚት ዘ ታስክ እንላለን። አሁንም እንደዛ እንላለን። ሰብሚት ዘ ታስክ። እንደምታየው 69.5 ዩስ ዲሰርች አለው ማለት ነው። ባለፈው ደግሞ ባሳያችሁ ቪዲዮ ስለ ኤፕ ነበረ። ከኤፕ ሚዲያ ላይ ብር ተቀብያለሁ። እኔ ግን ውሸት የሆነ ስራ አላቀርብላችሁ ማለት ነው። ሪል የሆነ ነው። ተጠቀሙበት። ይህን ቁም ነገር አስል ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ባይ።